መስተዳደሩ ይቅርታ ጠየቀ። የሱዳን ከፍተኛ ባለሙያ የግድቡን ሐቅ አጋለጡ። ኢትዮጵያ አንድ አይደለም ሶስት ግድብ በተሰራ ማንንም አይጎዳም። አውሮፓ ህብረት እየተሽኮረመመ ታዛቢ ሊልክ ነው። ሰላም ጤና ይስጥልን። ይሄ ሰሞነኛ ምጥን ነው። በቅድሚያ የከበረ ሰላምታ ያቀርብን ለዛሬ ሶስት የተመጠኑ መረጃዎችን ወደናንተ እናደርሳለን። በቅድሚያ ምክትል ከንቲባ አዳነች አቤቤ ይቅርታ ስለመጠየቃቸውና በትላንትናው ዕለት ስለተከሰተው የአብዮት አደባባይ ተቃውሞና የፖሊስ የኃይል መልስ ትክክለኛው እውነት ምን ነበር የሚለውን መረጃ እናደርሳለን። በመቀጠል የአንድ የሱዳን ከፍተኛ ባለሙያ ስለ ግድቡ ሱዳን የሚያቀራትን እውነት እንዳፍረጠረጡት ቃላቸውን እናስደምጣለን። በስተመጨረሻ የራሴን ቴሌኮም መሳሪያ ይዤ ካልመጣው እንዲሁም የምርጫውን ውጤት ቀድሜ ካልተናገርኩ ብሎ ያፈረው የአውሮፓ ህብረት እያፈረም ቢሆን ሊመለስ መሆኑን የተሰማውን መረጃ እናቀብላለን። እንደተለመደው ቆይታችሁን ከኛ ጋር እንደምታደርጉ በመተማመን ነው። ሳናንዛዛ ወደ ምጥኑ እንለፍ። ሙስሊም የአዳም ልጅ ነው። ደሙ የአዳም ነው። ስጋው የአዳም ነው። አጥንቱ የአዳም ነው። ሌላ የመጣ አይደለም። አካሌ ነው። የአዲስ አበባ ከተማ ምክትል ከንቲባ አዳነች አቤቤ ትናንት እሁድ ለተፈጠረው ነገር በራሴና በከተማ አስተዳደሩ ስም ይቅርታ ጠይቃለሁ አሉ። ምክትል ከንቲባዋ ትናንት በመስቀል አደባባይ ሊካሄድ ታስቦ የነበረው የአፍጥር ስነ ስርዓት መስተጓጉሉን አስታውሰው ይህ የሆነው ወቅታዊ የደህንነትና የጸጥታ ሁኔታን ከግምት በማስገባት የቦታው ስፋትና ርዝመት ውስን እንዲሆን ባቀረብነው ሀሳብ አዘጋጅ ኮሚቴው ባለማመኑ ብቻ መሆኑ ግልጽ እንዲሆን እንፈልጋለን ብለዋል። ምክትል ከንቲባዋ የትናንት እሁድ ምሽት ሁኔታ የሁላችንም ሰላምና ደህንነት እንዲጠበቅ አስፈላጊ ጥንቃቄ ለማድረግ የጸጥታ አካላት ጥበቃ ለማድረግ ብቻ የተንቀሳቀሱት እንጂ በፍጹም የአፍጥር ክልከላ አይደለም ሲሉ በይፋዊ የማህበራዊ ትስስር ገጻቸው ላይ ጽፈዋል። ትናንት በአዲስ አበባ ከተማ መስቀል አደባባይ የጎዳና ላይ ኢፍጣር ለማድረግ ያሰቡ ሙስሊሞች ፍቃድ አልተሰጠም በሚል ምክንያት ወደ መስቀል አደባባይ እንዳይሄዱ ተከልክለው ነበር። በማህበራዊ ሚዲያ ላይ በስፋት የተጋሩ ተንቀሳቃሽ ምስሎች ላይ እንደታየው ፖሊስ የተሰበሰበውን ህዝብ ለመበተን አስለቃሽ ጭስ ተጠቅሟል። ምክትል ከንቲባዋ ክስተቱን አንዳንድ ኃላፊነት የማይሰማቸው አካላት ይህንን ጉዳይ ወዳልተፈለገ አቅጣጫ ለመውሰድ በማህበራዊ ሚዲያ ሊያራግቡት ሞክረዋል። በዚህ ሁኔታ ላይ ሙስሊሙ ማህበረሰብ የተሰማውን ቅሬታ የገለጸበት መንገድ ጨዋነት የተሞላበትና ሰላማዊ መሆኑ ሊደነቅ ይገባል ብለዋል። ታዲያ ከንቲባዋ ይህንን ይበሉ እንጂ ስለ ጉዳዩ እስካሁን የምናውቀው ይህንን ይመስላል። ትናንት ከፍተኛ ቁጥር ያለው የሙስሊሙ ማህበረሰብ በመስቀል አደባባይ ሊያደርገው የነበረው የአፍጥር ስነ ስርዓት በመከልከሉ ተቃውሞውን ሲገልጽ ተሰምቷል። በወቅቱ ከተሰሙት መፈክሮች መካከል በሀገራችን ሁለተኛ ዜጋ መሆን የለብንም፣ አደባባዩ የኛም ነው፣ ለጿሚ አስለቃሽ ጭስ ኢፍትሃዊ ነው የሚሉ የተቃውሞ ድምጾች ተስተጋብተዋል። ባለፉት ቀናት በመስቀል አደባባይ ኢፍጣር የማድረግ እቅድ በማህበራዊ ሚዲያ ላይ ዋነኛ መነጋገሪያ አጀንዳ ሆኖ ቆይቷል። ሀላል ፕሮሞሽን የተባለ ድርጅት ታላቅ የጎዳና ላይ ኢፍጣር በኢትዮጵያ በሚል ከ5000 በላይ ህዝብ የሚታደምበት የኢፍጣር ዝግጅት በመስቀል አደባባይ ለማካሄድ ጥያቄ ማቅረቡን ገልጾ ነበር። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በበኩሏ ለአዲስ አበባ ከተማ አስተዳደር የኢፍጣር ስነ ስርዓቱ በመስቀል አደባባይ ሳይሆን በአዲስ አበባ ስታዲየም መከበር አለበት የሚል ይዘት ያለው ደብዳቤ ግንቦት 28 2013 ዓ.ም ጽፋለች። የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ አስተዳደር ቢሮ የመስቀል አደባባይ ከመመረቁ በፊት ለሌላ አገልግሎት እንዳይውል የተገለጸ ስለሆነ ፍቃድ ጠያቂዎቹ በሚያቀርቡት ተለዋጭ ቦታ ብቻ እንዲካሄድ ይፈቀድላቸው ብሎ ለአዲስ አበባ ፖሊስ ኮሚሽን ግንቦት 28 2013 ዓ.ም ደብዳቤ ጽፏል። የኢፍጣር ስነ ስርዓቱን ሲያዘጋጅ የነበረው ድርጅት እንደሚለው ከሆነ የመንግስት አካል የዝግጅት ቦታውን እንዲቀየር ጠይቋል። ድርጅቱ ግን የዝግጅት ቦታ መቀየሩ አግባብ አይደለም በሚል የኢፍጣር ፕሮግራሙን ለመሰረዝ ተገድጃለሁ ሲል በጻፈው ደብዳቤ አስታውቋል። በሌላ በኩል ትናንት ምሽት የአዲስ አበባ ከተማ አስተዳደር ባወጣው መግለጫ የጎዳና ላይ የኢፍጣር መርሃ ግብሩ በተሳካ ሁኔታ እንዲጠናቀቅ ከፍተኛ ጥረት ሳደርግ ቆይቻለሁ ብሏል። የከተማ አስተዳደሩ የሀገሪቱን አጠቃላይ ሁኔታ ከግምት በማስገባት የአደባባዩ የመጨረሻ የግንባታ ስራዎች አለመጠናቀቃቸው እንዲሁም የቦታው ስፋትና ርዝመት ከታሰበው ታዳሚ አንጻር እንቅፋት እንዳይፈጥር በውስን አካባቢ እንዲካሄድ እንደ መፍትሄ ተወስዶ ነበር ብሏል። አስተዳደሩ አዘጋጆቹ ፕሮግራሙን የመሰረዝ አማራጭን ወስደዋል ብሏል። የከተማ አስተዳደሩ ጨምሮም ይህን ለሌላ ዓላማቸው ለማዋል በማህበራዊ ሚዲያ ተገቢ ባልሆነ መንገድ እንዲራገብ ያደረጉ አካላት እንዳሉ አስተውለናል ብሏል።
ዘንድሮ በተለያዩ የክልል ከተሞች በጎዳና ላይ የሚደረጉ የኢፍጣር ስነ ስርዓቶች በተለያዩ ቦታዎች ተካሂደዋል። በአዲስ አበባ ደሴ ባህር ዳር ከሚሴ መሰል መርሃ ግብሮች ከተካሄዱባቸው ስፍራዎች መካከል ተጠቃሽ ናቸው። ወደ ሁለተኛው መረጃ ስናልፍ ሱዳናዊው ዶክተር ኦስማን ኤልቶምን እናገኛለን። ዶክተሩ ከሰሞኑ በግድባችን ዙሪያ ያለውን ሐቁን ይፋ አውጥተውታል። የቀድሞው የሱዳን የመስኖ ሚኒስተር እንዲሁም የውሃና የግድብ ባለሙያ የሆኑት ዶክተር ኦስማን ኤልቶም በግድቡ ዙሪያ ያለውን ሐቅ ተናግረዋል። የታላቁ የኢትዮጵያ ህዳሴ ግድብ ብቻ ሳይሆን ሌሎች ወደፊት ኢትዮጵያ አባይን ተጠቅማ የምትገነባቸው 3 ግድቦች ለሱዳን፣ ለግብጽና ለመላው የቀጠናው አካባቢ ስለሚያስገኙት ዘርፈ ብዙ ጥቅሞች በዝርዝር አብራርተዋል። ታላቁ የኢትዮጵያ ህዳሴ ግድብ ለሱዳንና ለግብጽ ጠቀሜታ እንጂ ቅንጣት ጉዳት የለውም ሲሉ በእውቀት ላይ የተመሰረተ ሐቅን መስክረዋል። የሚገርመው በሱዳን ቲቪ ያደረጉት ይህ ቃለ መጠይቅ ብዙ ሐሳቡ ከአምዶክ ጋር የሚመሳሰል እንደሆነ ጠያቂው ኢንጂነር በመሃል ይጠቅሰዋል። በእንግሊዘኛ ካደረጉት ቃለ ምልልስ ከተናገሩት ውስጥ ጥቂቱን እነሆ እንበል። የኢትዮጵያ ግድቦች ወደኛ የሚመጣውን ውሃ መደበኛ ፍሰት እንዲኖረው ስለሚያስችል እኛ ምናልባትም ግድቦቻችንን መሙላት ሁሉ አይጠበቅብንም። ምክንያቱም ሱዳንም ሆነች ግብጽ ከፍተኛ የውሃ ትነት ስለሚያጋጥማቸው ግድቦቻችን በከፍታ ባለመሙላት ትነቱን መቀነስ እንችላለን። ውሃው መደበኛ ፍሰት ስለሚኖረው በቀጥታ መጠቀም ያስችለናል። ኢትዮጵያ ግን 2% ብቻ ነው ትነት የሚኖራት። ስለዚህ የኢትዮጵያ ግድቦች ለሁላችንም የሚጠቅሙ እንጂ ጉዳት የላቸውም ብለዋል። ዶክተሩ አክለውም ኢትዮጵያ አሁን በህዳሴው ግድብ 6000 ሜጋዋት ብታመርትም ወደፊት በምትገነባቸው ግድቦቿ ግን በአጠቃላይ 45000 ሜጋዋት ድረስ የማምረት እጅግ ትልቅ የሆነ አቅም አላት። ወደፊት 45000 ሜጋዋት ታመርታለች። ትልቅ አቅም ነው። እኛ ደግሞ ሰፊ መሬት አለን፣ ምርት እናመርታለን። እነሱ ኃይል ይሰጡናል፣ እኛ ደግሞ ምርታችንን እንሰጣቸዋለን። ኢኮኖሚክ ኢንተግሬሽን ይፈጠራል። እንዲያውም እኔ የማስበው ወደፊት ኢስተርን ናይል ኢኮኖሚክ ብሎክ ወይም ኢኤንኢቢ የሚባል የሁለቱን ሀገራት ትስስር ፈጥረን አብረን የምንጠቃቀምበትን ህልምና ምኞት ነው ያለኝ። ከፈለገች ግብጽም ኤርትራም ደቡብ ሱዳንም ይህን ቡድን ሊቀላቀሉ ይችላሉ። በዚያ ላይ ኢትዮጵያና ሱዳን ወንድማማች ህዝቦች ናቸው። ወደፊት የበለጠ በአንድ ላይ የምናድግበት እድል ይሆናል እንጂ ግድቡ የቁርሾ ምንጭ ሊሆን አይገባም ብለዋል። አሁን ግብጾች አሉ ዶክተሩ፣ አሁን ግብጾች የአስተሳሰብ ለውጥ ማድረግ አለባቸው። ሁሌም ተመሳሳይ መጠን የውሃ ድርሻ ይኑረኝ የሚለው አስተሳሰብ ከተፈጥሮ ጋር የሚቃረን ነው። ለምሳሌ በዘመናት የህዝብ ብዛት ይጨምራል፣ በዚያው ልክ የህዝብና የሀገራት ፍላጎትም ይጨምራል። ስለዚህ ድሮ የነበረኝን የውሃ ድርሻ ዛሬም ይኑረኝ ማለት ከተፈጥሮ ጋር ይቃረናል። በመሆኑም ግብጽ ከውሃ ድርሻ ክፍፍል ወደ ጥቅም መካፈል አስተሳሰብ መሻገር አለባት በማለት ግብጽ ከቅኝ ግዛት ስምምነት እሳቤ መውጣት እንዳለባት በጥሩ ቋንቋ በብዙ አስደሳች ምሳሌዎች አሳምረው ገልጸውታል። ግድቡ ከሞላ የኢትዮጵያ ታሪክ እንደሚለወጠው ጠላቶቻችን ከኛ በላይ አሳምረው ያውቁታል። እኛ ኢትዮጵያውያንም እንዲህ በየቀኑ አምጠንም ተጨንቀንም ዋጋ ከፍለንም ቢሆን ግን ግድባችንን መሙላታችን አይቀሬ ነው። ጊዜውም ቀርቧል፣ ምጡም ያልፋል። ጠላት ተስፋ ይቁረጥ። የኢትዮጵያ ህዝብ ጥበበኛና አስተዋይ ህዝብ ነው። ሀገሩን ይጠብቃል። እንደ ዶክተሩ ያሉ ባለሙያዎች ደግሞ እውነትን ከእውቀት በስተመጨረሻ እንደዚህ ገልጠው ማስረዳታቸው አይቀርም ባይ ነን። ግድቡም ይሞላል፣ ኢትዮጵያም ተጠቃሚ ትሆናለች እያልን ወደ ሶስተኛው መረጃ እንሻገር። በዛሬው ምጥን ለማሳረጊያ የመረጥንላችሁ ዜና የአውሮፓ ህብረትና አጉል የምርጫ ሴራውን ይመለከታል። አውሮፓ ህብረት አሁን ላይ እየተሽኮረመመም ቢሆን ታዛቢ ሊልክ መሆኑ ተነግሯል። ባለፉት ሳምንታት የኢትዮጵያ ምሁራን፣ የተቀናቃኝ ፓርቲዎች፣ መንግስትና አስተያየት የሰጡ ሙሉ በሙሉ በሚባል ደረጃ የአውሮፓ ህብረትን አውግዘዋል። ምክንያት አልባና ስሙን የማይመጥን ተቋም እንደሆነ ገልጸው አበሻቅጠውታል። በውስጥና በውጭ ሀገር ያሉ ዜጎች ተቋሙ የተደበቀ አጀንዳ ለማራመድ የሚሰራ ጸረ ኢትዮጵያ እንደሆነም ገልጸዋል። ከዚህ ሁሉ በኋላ አዲስ ዜና ተሰምቷል። ኮሚሽኑ እየተሽኮረመመ ምርጫ ለመታዘብ መከጀሉ። የአውሮፓ ህብረት ቀደም ሲል የያዘውን አቋም በመቀየር ምርጫውን የሚታዘቡ ባለሙያዎችን የመላክ ፍላጎት እንዳለው ማስታወቁን የውጭ ጉዳይ ሚኒስተር ቃል አቀባይ ዲና ሙፍቲ ናቸው ለውጭ ሀገር የመገናኛ ዘዴዎች ያስታወቁት። የአውሮፓ ህብረት ከዚህ ቀደም ታዛቢዎችን የመላኩን እቅድ እንደሰረዘ አስታውቆ ነበር። ይህንኑ ተከትሎ ባለፉት ምርጫዎች ኮሚሽኑ በታዛቢነት ስም ሲያታልላቸው ከነበሩት የተቃዋሚ ፖለቲከኞች መካከል ዶክተር በየነ ጴጥሮስ መጣ ቀረ ምንም የሚፈይደው ነገር የለም ሲል ምን ያህል ሲያጭበረብሯቸው እንደነበር ለሀገር ቤት ሚዲያዎች ተናግረው ነበር። እሳቸው ብቻ ሳይሆኑ ምሁራንና የፖለቲካ አዋቂዎች በድፍን የአውሮፓ ህብረትን አቋም ሉዓላዊነትን እየደፈረ ሲሉ
አውግዘውታል። የአውሮፓ ኮሚሽን የምርጫ ቦርድን ስራ ለመስራት ቀድሜ የምርጫ ውጤት ላውጅ ለዚህ ይረዳኝ ዘንድ የቪያሳት ሳተላይት ይዤ ልግባ ሲል ላቀረበው ጥያቄ መንግስት ወግዱ ይህ ሉዓላዊነትን መጋፋትና የሀገሪቱን ህግ መጣስ ነው ማለቱ በዜጎችና በመሁራን ዘንድ አግባብ እንደሆነ ምስክርነት ሲሰጥበት ሰንብቶ ነበር። በተለይም ህዋት እንዳሻው የሚመራው የምርጫ ቦርድ ተክሎ 100% ምርጫ እንዳሸነፈ ሲያውጅ ባጃቢነት ሲሰራ የነበረ ተቋም ቢያንስ ለምርጫ ቦርድ ገለልተኝነት ንቀት ማሳየቱ ፍላጎቱ ሌላ እንደሆነ የሚያሳብቅ ምርጫ እንዳይካሄድ የሚሰራውን ደባ የሚያግዝ እንደሆነ ፕሮፌሰር ኃይለማርያም ሰፊ ማብራሪያ ሰጥተው ነበር። ታዲያ አምባሳደር ዲና ሙፍቲ ዛሬ ላይ ለዓለም አቀፍ የመገናኛ ብዙሃን ጋዜጠኞች በወቅታዊ ጉዳዮች ላይ መግለጫ ሲሰጡ እንዳሉት የአውሮፓ ህብረት የምርጫ ታዛቢ ባለሙያዎችን ለመላክ መዘጋጀቱን እንዳሳወቀ ይፋ አድርገዋል። ቃል አቀባዩ ኮሚሽኑ ያስቀመጠውን ቅድመ ሁኔታ በምን አግባብ እንደተወ ግን ዝርዝር ማብራሪያ አልሰጡም። ኮሚሽኑ ምርጫ አልታዘብም ያለበትን ምክንያት ለኢትዮጵያ ህዝብ በገሃድ እንዲያሳውቅ የፖለቲካ ፓርቲዎች ህብረት ላቀረበው ጥያቄ መልስ ስለመስጠቱም የተገለጸ ነገር የለም። አይ የአውሮፓ ህብረት እያልን እኛም ጥንቅራችንን እዚህ እናብቃ። ሀሳብ አስተያየት ይስጡን። መሰናዶውን ከወደዳችሁት ላይክ፣ ሀሳብ አስተያየት ካላችሁ ኮመንት፣ መሰል መሰናዶዎች እንዲደርሷችሁ ሰብስክራይብ ማድረጉን አይርሱ። ሰላም ለኢትዮጵያችን፣ ሰላም ለአፍሪካችን፣ ሰላም ለዓለማችን፣ ሰላም ለሁላችን ይሁን። እስከ ቀጣይ ዝግጅት ሰናይ ጊዜን እንመኛለን።